ከሰሞኑ ጃፓናውያን በኢትዮጵያ የባህላዊ ጭፈራ በፍቅር ወድቀዋል ተባለ። ጉራግኛን ለጃፓኖች የምታስተምረው ጁንኮ ያማማቶ በቶኪዮ የጉራጌ ዳንስ ትዕይንት ስታቀርብ ጁንኮ ያማማቶ የቶኪዮ ልጅ ናት። ቶኪዮ ግዙፍ ናት። ህዝቡም ቀልብ የለው ሽውልም ነው። 14 ሚሊዮን ህዝብ ይርመሰመሳል፣ ይወጣል፣ ይወርዳል። ጁንኮ ተረጋግታ እስክስታ ትወርዳለች፣ ሙዚቃ ትወዳለች። ቢከፋትም ብትደሰት ጃፓኗን ወድጄ ታዜማለች። የጃፓንና የኢትዮጵያ ፍቅር ጃፓኗን ወድጄ ከሚለው ከጋሽ ጥላሁን ሙዚቃ ዘመን ጀምሮ በኪነ ጥበብ የተሳሰረ ስለመሆኑ በርካቶች ያወራሉ። ታዲያ ይህች ጁንኮ የተባለችው ሴት ብቻዋን አይደለም፣ ማአት ተማሪዎች አሏት። አስደናቂዎቹም እንዲሁም አድናቂውም ነፍ ነው። በቶኪዮ አሊያም በሌሎች ከተሞች በኪዮቶም በኦሳካም ጁንኮ ያማማቶ በኢትዮጵያ ሙዚቃ ፍቅር ከወደቀች 10 ዓመታት ተቆጥሯል። አሁን ጉራግኛ ውዝዋዜን ለጃፓናውያን ታስተምራለች። ጉራግኛ ብቻ አይደለም ታዲያ፣ ወላይትኛ፣ ምንጃርኛ፣ የጎጃም እንቅጥቅጥ አይቀራትም። በባህል ልብስ ደምቃ የመቀነቷን ጫፎች ይዛ የጎንደር ጉች ጉች እንዲሁም እስክስን ስታስነካው እስክስታው በእሷ ላይ ያምራል። የደባርቅ እንጂ የሩቅ ምስራቅ ሴት አትመስልም። ከአንገቷ ሰበር ከወገቧ ዘንበል እያለች ድስቅ፣ እንዝርት፣ ዋንጫ ልቅልቅ ትሞክራለች። ይልቅ ጃፓናውያን የእስክስታ ተማሪዎች ያስቃሉ። ክብ መስመር ሰርተው ዋንጫ ልቅለቃ ሲሞክሩ እንደማየት አዝናኝ ነገር የለም። ጁንኮ ያማማቶ በፊት በጃፓን የኢትዮጵያ ኤምባሲ ቅጥር ግቢ ሳይቀር እየገባች በሳምንት ቅዳሜ የብሔር ብሔረሰቦች ውዝዋዜ ታስተምር ነበረ። ለአገሯ ሰዎች፣ ለጃፓኖች እንዲሁም ለአንዳንድ ሀበሾች ኮቪድ ይህን ሳምንታዊ መርሃ ግብር ገታው ትላለች። የጁንኮ ያማማቶ እስክስታ ግን ተገታ እንዴ? አልተገታም። ጃፓን በቀላሉ እጅ አትሰጥም። ትምህርቱን በርቀት ቀጠለችው። ዳንስን በርቀት ደግሞ እንዴት ያለ ጉድ ነው! ጉራጌኛን በርቀት ጁንኮ ለመስቀል ጉራጌ አገር ገብታ ሳለ ጁንኮ ያማማቶ በዙም ውዝዋዜን መማር ውሃ ሳይነኩ ዋናን እንደመማር ያህል ከንቱ ትግል ይመስላል እንጂ አይደለም። የርቀት ተማሪዎቿ በንቃት ይሳተፋሉ፣ ገለጿን በጥሞና ይሰማሉ። የትከሻው ሎሚ እስኪወልቅ ይቆናጠጣሉ ወይም ይቆናጠራሉ። ክፋቱ እስክስታው አይደለም። አልታዘዝ ይላቸዋል። በቃ ሰውነታቸው ፍጹም ለእስክስታ ፍቃደኛ አይሆንም። አንዳንዶቹ ልብ ብሎ ለተመለከታቸው የኬጂ ተማሪዎች በግድ ጨፍሩ ሲባሉ የሚያሳዩት አይነት ትዕይንት እንጂ ሌላ አስገራሚ አስቂኝ ትዕይንት ካልሆነ በስተቀር እስክስታ አይመስልም። በቃ ያስታውቃሉ። ጃፓኖች ጉራግኛን ለመማር የሚያሳዩት ፍዳ ወይም መከራ በሌላ ስራ ላይ ቢውሉ ብዙ ሮቦት ያመርቱበት ነበር ተብሎ ቢቀለድ ልፋታቸውን ይገልጻል። ቢቢሲ የተመለከተውን አስፍሯል። የዙም እስክስታ ትምህርትን ፈገግ የሚያሰኝ አድርጎ ስሎታል። ለምሳሌ ተማሪዎቿ የእርሷን ከትከሻ ነቀል፣ ከወገብ ዘንበል፣ ከተረከዝ ፈንጠር ገለጻ እየሰሙ ድንገት ይነሽጣሉ። በቃ በአንድ ጊዜ ውዝዋዜውን ችለው መጨፈር ይወዳሉ። ንሸጣቸው ልዩ ነው። ከወንበራቸው ተስፈንጥረው ጉራግኛን ያስነኩታል፣ እስክስታውን ያወርዱታል። ሳሎናቸው ውስጥ፣ በረንዳቸው ላይ ወይም የትም ቦታ ብዙዎቹ ትምህርት ቤታቸው ከቤታቸው ሆነው እንደሚከታተሉ ከምስሉ ማየት ትችላላችሁ። እንጃ ብዙም የዙም ዳንስ ብቻ በዙም የሚደነስ ዳንስ ያስቃል። ጃፓናዊ ተማሪዎቿ በተለይ ቅቤ መናጥ የሚባለውን የእስክስታ አይነት ሲሞክሩ መሬት ላይ የኤሌክትሮኒክስ ብሎን ወድቃባቸው እየፈለጉ ነው የሚመስለው። ቢሆንም ገና ተማሪዎች ናቸው። ጉጉትና ደስታ ከፊታቸው አይጠፋም። ክድን ያሉት አይኖቻቸው ያስቃሉ። ጃፓናውያን በአይን መሳቅን ያውቁበታል። ደግሞ ጃፓናውያን ብቻ አይደሉም የዙም ተማሪዎቿ፣ ከጃፓን ብቻም አይደለም እንግዶቿ። አንዳንዴ ኢትዮጵያውያንን ትጋብዛለች። ከዲሲ ባለማሲንቆ ዘፋኞችን፣ ፕሮፌሽናል ተወዛዋዦችም ከዲሲ እንጋብዛለን ትላለች ጁንኮ ያማማቶ። ደግሞ የዙም ትምህርት ላይ አንዳንድ ጃፓናውያን የጎንደር ጉች ጉች ተንበርክከው ሲደንሱ በንሸጣ ከዙም ካሜራ እይታ መውጣታቸውን ይረሱታል። ከቀልባቸው አይደሉማ። በዚህ ጊዜ የዙም ዳንስ ጉባኤው ድብልቅልቁ ይወጣል። እሷም ከተማሪዎቿ የምትፈልገው ይህንኑ ነው፣ እንዲደበላለቁ፣ ልባቸው እስኪጠፋ እንዲጨፍሩ። የጁንኮ ያማማቶ ጌጣጌጦች የኦሮምኛ ዳንስ ስታቀርብ ጁንኮ ያማማቶ
ደረቷ ላይ በርካታ ጌጣጌጥ ደርድራለች። ድስቅለት ሰኞ እስክስታ እንዲሆናት ነው። በዚህ የውዝዋዜ ወቅት አንገቷ ላይ ያለው ጌጥ ከደረት እየተላተመ ሲንሳፈፍ ልዩ ውበት ያጎናጽፋል። እሷም አውቃበታለች። የጌጣጌጥ ሱቅ በደረቴ መስላ ነው ሁልጊዜ መድረክ ላይ የምትታየው ወይም መድረክ ስትይዝ የሚመለከቷት። ሙዚቃው ሲለኮስ የትም ይሁን እምር ብላ ትነሳለች። ልቧ እስኪቀልጥ ትጨፍራለች። ጁንኮን የሚያስጌጣት የአንገት ጌጥ፣ የእጅ አምባርና የጆሮ ጉትቻ ብቻ መቼ ሆነና? የቤቷ ቁሳቁስ ወይም ቁምሳጥን በሀበሻ ቀሚስ ተጣቦ የለ እንዴ? ቢቆጠር ከሀያ አይበልጥም። የትግሬ ሽፎን፣ የጉራጌ ሸማ፣ የዶርዜ ጥበብ፣ የኦሮሞ፣ የወሎ ባህላዊ አልባሳት ታጭቆበታል። ኪሞኖ የሚሉት የጃፓን ባህላዊ ቀሚስ አላት። ጁንኮ ግን ከኪሞኖ በላይ ሀበሻ ቀሚስ ታዘወትራለች። በጃፓን ደንብ እጅ ነስተን ወደ ማድ ቤቷ ወይም ወደ ቤቷ እንዝለቅ። ሙቀጫና ዘነዝና፣ ሲኒ፣ ጀበና በቶኪዮ ኩሽናዋ ተሰድረዋል። ጀበናዎቿ ቀለማቸው አንድ ይሁን እንጂ ቅርጻቸው ለየቅል ነው። ቅል ያለው አለ፣ ጥምዝ እጀታ ያለው አለ፣ ግማሽ ክብ አለ። አንድ ወሳኝ ጀበና አላት። አሁንም ከቤቷ የጎደላት ነገር የለም። የጉራጌ ጀበና ፈልጌ አስፈልጌ አጣው ትላለች እየተማረረች። ልቧ እስኪጠፋ ጉራጌኛ እየጨፈረች የጉራጌኛ ወይም የጉራጌ ጀበና እንዴት እንዳጣች ለእሷም እንቆቅልሽ ነው። ከጥሬ ስጋና ከሽሮ ለጃፓን የቱ ይቀርባል? የትግረኛ የዳንስ ትዕይንት በጃፓን ዱንካ ያማማቶ ውዝዋዜ ብቻ አይደለም፣ ከኢትዮጵያ ወረሰችው ምግቡም ይስማማታል። እንጀራው፣ ወጡ፣ ጥሬ ስጋው አይቀራትም። ቢጠፋ ምጥን ሽሮ ከቤቱ አይጠፋም። ከሽሮና ከጥሬ ስጋ የቱ ይስማማሻል ስትባል አታቅማማም። ጥሬ ስጋ ነዋ። ጥሬ ስጋ ብዙ ፈረንጆችን ያስበረግጋል። ለእሷ ግን በጭራሽ። ጁንኮ ያማማቶ እጅ አሰጥም። ከቶ በመልክ በመልኩ እየቆረጠች ታጣጥመዋለች። ጥሬ መብላት እኮ የኢትዮጵያ ባህል ብቻ አይደለም። እኛ ጃፓን ለምሳሌ ሳሺሜ የሚባል ጥሬ አሳይ መብላት ባህል አለን። ጁንኮ ያማማቶ ከጃፓን ወደ አዲስ አበባ ስትገባ ተስገብግባ ስጋ ቤት ነው የምትሄደው ወይም የምታቀናው። እስኪ ማነ ጮማ ያልበዛበት ትል ይሆናል እኮ። አማርኛን ትሞካክረዋለች። በሽታ ምናምን አትፈሪም ግን ስትባል ከጃፓን ቡለት ትሬን የፈጠነ ምክር ትለግሳለች። ዌን ኢንዱሊዲን ኢን ሮሚት ዶንት ፎርጌት ቱ ሃቭ ሰም አራኬክ አሎንግ ሳይድ። ጥሬ ከበላህ አረቄ ስለም መከተሉ እርግጠኛ ሁን ትላለች። አረቄን እንግዲህ ከኢትዮጵያን ወርሳለች። ይህንንም ኢትዮጵያን ያወቅኳት በአጋጣሚ ነው። የዳንስ ትርኢት በጃፓን ለመጀመሪያ ጊዜ የኢትዮጵያ ሙዚቃ የሰማችበትን ዕለት እንደ ትላንት ታስታውሰዋለች። ነገሩ የሆነው ግን ከ21 ዓመት በፊት ነው። አንድ የኢትዮጵያ ሬስቶራንት ውስጥ ቁጭ ብላ እራት እየተመገበች ነበረ። ምሽቱ የፈረንጆች አዲስ ዓመት ዋዜማ ነው። ጃፓን የሚኖሩ ኢትዮጵያውያን ድንገት እልልታውን አቀለጡት። ድብልቅልቅ ያለ ሙዚቃ መሰማት ጀመረ። ጭፈራው ደራ። ቤቱ በአንድ እግሩ ቆመ። በጭራሽ እንዲህ አይነት ሙዚቃ ሰምቼ አላቅም ነበር ትላለች ጁንኮ ያማማቶ። ጃፓናዊት እንደመሆኔ ለዚህ የሙዚቃ ምት ጆሮዬ ፍጹም ባዳ ነበር። ይሄ የኢትዮጵያ ሙዚቃ ግን ተለየብኝ። ያን ቀን በኢትዮጵያ ሙዚቃ ፍቅር ወደቅኩ። ኢትዮጵያና ጃፓን የሚያመሳስላቸው ምንድን ነው ስትባል ተጠየቀች። የወላይታ ባህላዊ ዳንስ አለች ጁንኮ። አንደኛ ሁለቱም ፔንታቶኒክ ስኬል አላቸው፣ ሁለተኛ የትንፋሽ መሳሪያቸው ይመሳሰላል። ለዚያም ይመስለኛል ጃፓናውያን የኢትዮጵያን ሙዚቃ ስንሰማ ቶሎ ጆሮ ገብም ይሆንልን። እንደ ህዝብስ ምን ያህል ይመሳሰላል ተባለች። ጁንኮ ምላሽ አላት። ሁለቱም ህዝቦች ቁጥብ ናቸው፣ ጃፓኖችም ሀበሾችም የበዛ ትሁታን ናቸው አለች። ለምሳሌ በርከክ ብሎ እጅ መንሳት የጋራ ነው። እናንተ ጋም ታላላቆችን ጎንበስ ብሎ ሰላም ሲሉ አይቻለሁ ትላለች። አዎ በእርግጥም ይህ ያመሳሰላችሁ ይሆናል። ጁንኮ አንድ አባባል ታነሳለች። ጉዞ አዲስና አስደናቂ ነገሮችን የምናይበት አጋጣሚ ነው። ለእርሷ ግን ይሄ ጥቅስ አይሰራም። እኔ ግን ልንገርህ፣ ኢትዮጵያ ሲሄድ በቃ ጃፓን ያለው ያል ነው የሚሰማኝ። እንዲያውም ጃፓን ስመለስ ለምን ሀበሻ ጓደኞቼ አብረውኝ እንደሌሉ እገረማለሁ። ይህን ያህል ተመሳሳይ ስሜት አስተናግዳለሁ ትላለች። በስራ አጋጣሚ ቶኪዮና አዲስ አበባ ትመጣለች ወይም ትመላለሳለች። ሩቅ ምስራቅ፣ ምስራቅ አፍሪካ በስሜትም በባህልም ይምታቱባታል። በጃፓን በኢትዮጵያ እንዲሁም በጃፓንና በኢትዮጵያ መሀል 10,000 ኪሎ ሜትር ርቀት አለ።
እኔ ልብ ውስጥ ግን ርቀቱ 1 ኪሎ ሜትር ያህል አይሞላም ትላለች። ጃፓኖች ኢትዮጵያን ያውቃሉ ተብላ ተጠየቀች። ጃፓናውያን የኢትዮጵያ ሙዚቃ ወዳጆች ናቸው አለች ጁንኮ። በጁንኮ አመለካከት ጃፓናውያን ኢትዮጵያን የሚመለከቱበት መነጽር በትውልድ ይለያያል። የቀድሞ ትውልድ ኢትዮጵያን ያውቃል፣ የአሁኑ ግን እምብዛም ነው። ለምሳሌ ጃፓን ንጉሳዊ ቤተሰብ ከኃይለ ሥላሴ ጋር መልካም ግንኙነት ነበረው። እንዲያውም ትላለች ጁንኮ፣ እንዲያውም አንድ የኢትዮጵያ ልዑል ጃፓናዊ ማግባቱን ወይም ማግባት እንደሚፈልግ ተናግሮ ይህ በጃፓን ጋዜጣ ታትሞ ነበር ድሮ። ማን ይህን ይህ የኢትዮጵያ ልዑል ማን ይሆን ስንል ጠየቅናት አለ የቢቢሲ ጋዜጠኛው። አበበ ቢቂላም ሌላው ጃፓንና ኢትዮጵያን ያዋደደ ሰው ነው። የቶኪዮ ኦሎምፒክ ማሸነፉን ተከትሎ በጃፓናውያን ዘንድ የሚዘነጋ አይደለም። በእድሜ ገፋ ባሉ ጃፓናውያን ዘንድ ይህ የአቤ ትዝታ አለ። ሟቹ ጠቅላይ ሚኒስትር ሺንዞ አቤ ስለኛው አቤ ጠንቅቀው ያውቁ እንደነበር ተናግረዋል። የ2000 የቶኪዮ ኦሎምፒክ የአበበ ቢቂላ ልጅ ጃፓንን በተደጋጋሚ ጎብኝቷል። ግንኙነቱ በትውልድ ቀጥሏል። በዚህ ዘመን ግን ትላለች ጁንኮ፣ አዲሱ የጃፓን ትውልድ ስለ ኢትዮጵያ ብዙም አያውቅም። የኢትዮጵያን ውብ ባህል ማስተዋወቅ የያዝኩት አንድም ለዚህ ነው። ለመስቀል ጉራጌ አገር ገባለሁ። ወሎ ወሎ የሚለው የድርብ ዘነበ ሙዚቃ ለጁንኮ አንደኛ ነው። ጁንኮ ያመማቶ፣ ጁንኮ የማሲንቆ አድናቂ ናት። ጁንኮ የማሆይ ጽጌ ማርያም፣ የመሐሙድ አህመድ፣ የሙላቱ አስታጥቄ ወዳጅ ናት። በጣም የምትወደው አንድ ብቻ ሙዚቃ ምረጭ ከተባለች ግን ወሎ ወሎ ትላለች የድርብ ዘነበን። ከዳንስ ደግሞ የእስክስታ የጉራጌኛ አድናቂ ናት። አማራ ክልል ብወለድ እስክስታ የሚያለኝ አልነበረም። ጉራጌ ሀገር ብወለድ ጉራጌኛ የሚችለኝ አይኖርም ነበር። ምን ዋጋ አለው ጃፓን ተወለድኩ እያለች ትቀልዳለች። በነገራችን ላይ ጁንኮ ያማማቶ ለመስቀል ጉራጌ አገር ገብታ ታውቃለች። ገርሟታል ብዙ ነገር። አንዱ የገረማት እዚያ ህዝቡ ጉራጌኛ ብቻ መጨፈሩ ነው። እንደ ከተማ ሰው ሙዚቃ አይቀላቅልም። ጉራጌዎች የኢትዮጵያ ጃፓኖች ናቸው፣ ስራ ይወዳሉ ሲባል ሰምታ ነው ጉጉቷ የጨመረው። ስለ መስቀል የሰማችሁ ደግሞ አንድ ወዳጇ በሰጣት የህፃናት መጽሐፍ ላይ ስለ ጉራጌ መስቀል አንብባ ነው። የአቦነሽን ጉራጌኛ ዝነኛውን ኦሴ ባሳን በሎሚ ቤና ከረሜላ የሚባሉ ሙዚቃዎች ተከተሉ። ደግሞ የመስቀለታ የማትረሳው ነገር አለ። ስፒከር አለ፣ ሙዚቃ ለማጫወት ግን ቴክኒክ ችግር ተፈጠረ። ጃፓናዊት በመሆኗ ነው መሰለኝ ኤሌክትሮኒክስ አያቅታትም በሚል አንድ ተአምር እንድትፈጥር ተጠየቀች። ስልኬን ከብሉቱዝ ጋር አገናኝቼ የጉራጌኛ ዲጄ ሆንኩ፣ በዛ ማሳለፍኩኝ። ያችን ቀን መቼ ማረሳትም ትላለች። የጥላውን ገሰሰ ጃፓኗን ወድጄ ጃፓኖች ያውቁታል ስትባል ተጠየቀች። ጃፓኖች የሶማሌ ባህላዊ ዳንስ ሲያቀርቡ ጁንኮ ያማማቶ፣ ጃፓኗን ወድጄ የሚለው ሙዚቃ ዝነኛ ሙዚቃ ብዙም ባይሆንም ለሙዚቃ ቅርብ የሆኑ ጃፓናን ያውቁታል። ጁንኮ ያማማቶ አንድ ምስክር ትሆናለች። በቃለ ምልልስ ውስጥ ይህም ብላለች። ደሞ ልንገር፣ ይህ ዘፈን በእውነተኛ ታሪክ ላይ የተመሰረተ እንደሆነ አታውቅም። በዚህ ላይ ጥናት ያደረገ ጃፓናዊ አግኝቼስ ብጠይቀው ስል ከእሷ የሰማሁትን ልንገራችሁ። ዋናውን ሰው አቶ ሸዋንዳኝ ወልደየስ አግኝታ ነው ያነጋገረችው። እውነተኛውን ታሪክ የእሱንም ፎቶና ደግሞ በፍቅሯ የወደቀላት ጃፓናዊቷን ሴት ፎቶ አሳይታኛለች ይላል የዚህ ዘገባ አዘጋጅ። ከኢትዮጵያ ባህል የሚገርመኝ የኦሮሞ ባህላዊ ዳንስ ትዕይንት በጃፓን ጁንኮ ያማማቶ ሲቀርብ ነው። ለጃፓናን አስገራሚ ከሆኑ ኢትዮጵያውያን ነገሮች አንዱ ጉርሻ ነው። የቡና ስነ ስርዓቱ እንዲሁ ያስደንቃቸዋል። በእርግጥ የኢትዮጵያን የቡና ስነ ስርዓት ከጃፓን የሻይ ስነ ስርዓት ጋር የሆነ የሚያመሳስለው ነገር አለው። ጁንኮ ግን ሌላ ሁለት ነገሮች ያስደንቃታል። አንዱ የአርሲ ኦሮሞ ዳንስ ነው። አንገታቸውን የሚያሽሩበት መንገድ ሁልጊዜ ደንቃታል። ከሚያስፈሯት ነገሮች ደግሞ የርኩስ መንፈስና የደብተራ ነገር ነው። ጃፓንን ከደብተራ ጋር ምን አገናኘው? ደግሞ ጁንኮ የማትረሳው ገጠመኝ አላት። አዲስ አበባ ለፋሲካ አንድ ቤተ ክርስቲያን ወሰዱኝ። ከዚያ ድንገት አንዲት ሴትዮ በጣም ጮኸች፣ ተዝለፍልፋ ወደቀች። ደነገጥኩ። ምን እየሆነ ነው ስል ጠየቅኩኝ። ቤተ ክርስቲያን የወሰደችን ልጅ ጠየቅኳት። ሴትዮዋን እርኩስ መንፈስ ይዟት እንደሆነ አስረዳችኝ። ያን ቀን በጣም ነበር የተደነቅኩት፣ ለእኔ አዲስ ክስተት ነበር ትላለች። ዘገባው የቢቢሲ ነው። ጃፓናውያን ለኢትዮጵያ ባህላዊ ውዝዋዜ ያላቸውን ስሜትና በጃፓን ሀገር የኢትዮጵያ ባህላዊ ውዝዋዜዎች በምን ያህል ደረጃ እንደሚወደዱ ለእናንተ እንዲያቀርብን ሸገር አዲስን ላይክ፣ ሰብስክራይብ፣ ሸር በማድረግ
ዘውትራ አዳዲስ መረጃዎች ቪዲዮዎች እንዲደርሷችሁ ደውል መልእክቱን በመጫን ቤተሰብ እንድትሆኑ ጋብዘናል። ቻናላችንን ስለምትከታተሉ እጅግ አድርገን እናመሰግናለን።